Artis Asras Manin Sabaste. ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖር 3 ልጆች የነበሩት አንድ የአረቢያ ሰው ነበር። ይህ ሰው በህይወቱ መጨረሻ አካባቢ ልጆቹን ጠርቶ እንዲህ አላቸው። ልጆች ሆይ በዚህ ምድር ላይ ስኖር የተገነዘብኩት ትልቁ ነገር የእውቀት አስፈላጊነት ነው። ያለ እውቀት የሚሄድ ሰው በጨለማ እንደሚጓዝ በቅሎ ይደነብራል። ንግግሩም ሆነ ስራው አያምርለትም። ስለዚህ አዋቂና ታዋቂ እንድትሆኑልኝ ሻለው። ነገር ግን መምህራችሁን በጥንቃቄ መምረጥ አለባችሁ። ለዚህ ይረዳችሁ ዘንድ እነኚህን 17 ግመሎች ትችላችኋለሁ። ታዲያ ግመሎቹን የምትከፋፈሉት በሚከተለው ቀመር መሰረት ይሁን። የመጀመሪያው ልጄ የግመሎቹን አንድ ሁለተኛ፣ ሁለተኛው ልጄ አንድ ሶስተኛውን፣ ሶስተኛው ልጄ አንድ ዘጠነኛ ያህሉን ይውሰድ ብሎ ከተናዘዘ በኋላ አረፈ። ልጆቹም ግመሎቻቸውን እየነዱ በአባታቸው የተነገራቸውን አይነት መምህር መፈለግ ጀመሩ። በየከተማው ወዳሉ አዋቂዎች እየቀረቡ አባታቸው በሰጣቸው ስሌት መሰረት ግመሎቻቸውን እንዲያካፍሏቸው ጠየቁ። ነገር ግን አንድም ሰው ስሌቱን መፍታት አልቻለም። ሌሎች በርካታ አዋቂዎችንም አማከሩ፣ ግን ሂሳቡን አውቃለሁ የሚል ሰው ጠፋ። በመጨረሻም አንደኛው ልጅ ለምን ጥያቄውን ኸሊፋ አሊ ኢብን አቡ ጣሊብ ዘንድ አናቀርብም? ከቻሉ ለራሳቸው ይፈቱታል፣ ካልቻሉም አንድ መላእክት ይመቱልናል በሚል ሐሳብ አቀረበ። የቀሩት ሁለቱ ልጆች በነገሩ ተስማሙ። በዚህም መሰረት ሶስቱም ልጆች ወደ ኸሊፋ አሊ አቡ ጣሊብ ዘንድ ሄዱና ጥያቄውን አቀረቡ። ኸሊፋው ትንሽ ካሰቡ በኋላ እንዲህ የሚል ምላሽ ሰጧቸው። 17ቱን ግመሎች በአባታችሁ ቀመር መሰረት ባከፋፈላችሁ ውጤቱ በክፍልፋይ የሚገለጽ ይሆናል። እንደዚያ ከሆነ ግመሎቹን መቆራረጥ ሊኖርብኝ ነው ማለት ነው። ስለዚህ እንዲያ እንዳይሆን የራሴን አንድ ግመል ልጨምርበትና የግመሎቹ ብዛት 18 ይሁን። ይህ ከሆነ ዘንዳ የአባታችሁ ቀመር የሚቀጥለውን ውጤት ያስገኛል አላቸው። ከዚያም እንዲህ አላቸው። ታላቁ ልጅ ከጠቅላላው አንድ ሁለተኛ ያገኝ በተባለው መሰረት 9 ግመሎች ይደርሱታል። ሁለተኛው ልጅ አንድ ሶስተኛ ያገኝ በተባለው መሰረት 6 ግመሎች ይደርሱታል። ሶስተኛው ልጅ አንድ ዘጠነኛ ያገኝ በተባለው መሰረት 2 ግመሎች ይደርሱታል። ሶስታችሁ ያገኛችኋቸውን ግመሎች በአንድ ላይ ስንደምር ውጤቱ 17 ይሆናል። ከ18ቱ አንዱ ግመል ብቻ ይቀራል አይደል? እርሱ ደግሞ የራሴ በመሆኑ ወደ እኔ ይመለሳል አሏቸው። ብልሁ አሊ ኢብን አቢ ጣሊብ ሂሳቡን በዚህ አስገራሚ መንገድ ፈቱት። ልጆቹም አባታችን የጠቆመን መምህር ተገኝቷል ማለት እስከ መጨረሻው ድረስ ተማሪዎቻቸው ሆነው ዘለቁ። ውድ የአዲስ 1879 አድማጮች ሁሌም የመምህሮቻችሁን ትምህርት በጥንቃቄ ስሙ። ለእናንተ የሚጠቅመውንም በአግባቡ ተቀበሉ። ውጤታማ ለመሆንም ተግታችሁ ስሩ በማለት አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879